انا دمو يا غراغوني كولاليتش يلمالوي ايه منو يالا اوبراسينو نو انتن اموتش موطات علبتالوي اسو ايونم مالا تقباتو ورات يتنسى قنبر يسبرال صوفيا برانو بالالوني يمطاوت كاسالا نو يونالي نغر يا غوبتنا يا حموت تمامي نبركون باولر كوبا قاني نو يجمرن بتام يامي نبر لا سوستوريال بمرفي نبر يالوتين ماكسينيو مقومي اقاتش زيغا لغيتا كوفيا لنتا جبجا باستو ياو تملكتو يزوات يمطاو اسو نو تنبركو لاغزابير كبر ليسوس يسجد نو مقومات تشلم بوونبر نو امطتو زيغا يدرغوات لوك تملكتو يسوس يسراون تامرات تملكتو هي جيتا يسراون تامرات يادنا ليسوس كزي بلا يچبچبو يچلال يسوس كزي بلا يچبچبو Amazing miracle! Tamrat! مسكر نتون نسمال مولون تباركي واو انا دمو يا غراغوني كولاليتش يلمالوي ايه منو يالا اوبراسينو نو انتن اموتش موطات علبتالوي اسو ايونم مالا اسو ايونم مالا كزان از مطاني ونه غزي لاي انت يلم نبرا تاو يتصلي بتاو سنو سركوني سنو سجي كتاكمكو بوالا تنش لا تنش هالغزي توين كزان نيم ليش توات انكرلين ديجي تانكرلين بمالا تنش قويوين كقويوين بوالا زاري سامنت مسكرالو ممسكرالو بينبيي يمطاو يالا منغلا لي جاي ربشاتين لي جاي ربشاتين تملسكون ماتاو نو اممن يزانو قام ماتا مالنو بطام اممن ከዛ ማክሰኞ መጣው ማስከኞ ዝጋ መቆም ምንም ማለትም አልችልም በጣም አመመኝ ተወሰነ ዝ ተጸለየልኝ ከዛም በኋላ ደና ወንኩኝ እንግዲህ ነው እግዚአብሔር ሰው ኢየሱስ ይባር እስቲ ወንድማችን የነበረውን ነገር ንገረን በመጀመሪያ ሞትና ትንሳኤ እንድል አርጎ ተነስተው ጌታ ሁላችንም እዚህ የሰበሰበን አምላክ ለታምርና ለጥንቅም እግዚአብሔር ስሙ ይባረክ በእውነት አሁን ስንናገር በጣም ቀላል ይመስላል በጣም ከባድ ነበር ለኔ በእውነት በሰላም ከመጣፋ ደጅ ሰላም ቢጣፋ ይሻላል ሁላችንም ቤታችን ማለት ማክሮፊያችን ነው ከደጅ አተንም ከሰውም ተጣልተን ከምንም ብንል ቤት ነው ማክሮፊያችን እኔ ደጁዬ ስገባ ግን ቤቴ ሰላም አይደለም አራስ ቤት ይያለች ዛሬ አሁን እንደዚህ አምሮባት ሰውነቷ እንደዚህ ተመልሶ እግዚአብሔር ለክብር ያበቃት ሳር ነበር የምትመስለው ናዜ ሐምሌ 22 2014 ዓመተ ምህረት ወልዳ ነበር መስከረም 5 ህመም ጀመራት በፍጹም የመጀመሪያ ልጇም በሰላም ነው የወለደች ሁለተኛ ላይ ነው ይሄ ነገር የተጀመረው በእውነት እነዚህን እንብላችሁ ያላደረኩበት ቦታ የለም እንደ አንድ አማኝ ያላደረኩት ነገር የለም ብዙ ቸርች ሜጅ ያለው በስልክም ዘይትም ይዤ መጥቼ አጸልያለሁ በክምናም ያልተደረገ ነገር የለም ኦፕሬሽን ተደረገ ያሞት ከረጢት በጣም አብጧል ድንጋ ያለው ውስጡ ተቀደው መውጣት አለበት ተባለ ማክሰኞ ቀን ነው ለቀዳሜ ቀጠሮ ተያዘ የኔም ቤተሰብ አማኝ አይደሉም የሷም አማኝ አይደሉም ሁለታችን ብቻ ነን ቀጠሮ ለቀዳሜ ተይዞ ለስፔሻሊስት ዶክተር በቃ ሰርጀሪ ይደረግላ ተብሎ ተወስኗል እኔ በፍጹም አይሆንም ዘርማን ዘረን ጥዬ ቤተሰብን ጥዬ ጌታ የተቀበልኩ ጌታ እንዴት ያሳፍረኛል እግዚአብሔር ራሱን አምሳያ የራሱን አምሳያ እንዴት አሳልፎ ለቢላዋ ይሰጣል ብዬ በፍጹም ቢያልኩኝ የኔም ቤተሰብ አንዴ በመዳኒት ባበሻ መዳኒት አንዴ በያልተከደበ ቦታ የለም የሷም እንደዛ ነው እኔ በፍጹም አልኩኝ በቃ
አንዴ የሰውጅ ነው ይላሉ አንዴ ምን ያልተባለ ነገር የለም እኔ ግን ወደ እግዚአብሔር ነው ጠዋትን መናማታ ማለቅሰው አይሆንም ብዬ ከዶክተሩ ጋር ተጣልተን እቺ ልጅ ገላታለ አሉ እሷም ሞታለው ባክ ውሰደኝ ስትል ምንም እኔ ማመልከው አምላክ አሳፍረኝም እሷም እኔ ስታገኝ ነው ጌታን ያገኘችው እንብ ያልኩኝ ወነቴ እንደምላቹ ይሄንን ቻናል ወይ ይሄንን ቸርች አናቅም ነበር ማክሰኞ መስከረም 19 ጧት ተነስተን ሁለት ሰዓት አካባቢ ነው ቁርስ ከበላን በኋላ እንዴም በየስጎረጉር አኖይንቲን ቲቪ ቻናል ያገኘው ማስተዋቂያ ነበር ማክሰኞ ደብረዘይት ሐሙስ አዲስ አበባ ድሬዳዋ አረብ ሀገር ይሄ ትውቅ ነው ማስተዋቂያ ነበር ሲደረግ በቃ የሚደረጉን ታምራት እናየን ቁርስ በልተን ቁጭ ብለን እንደዚህ ያየን ነበር ተነሽ በቃ እንዲዳል እዚህ ቦታ መሄዳለብን ነብዩንም ካገኘን አገኘን ካላገኘንም እዛ ይደጅ ያየች የሆነ ነገር ይዘመተን ለታምራት እግዚአብሔር አበቃ እንዲዳልኳል አንድ ጓደኛ ለቤት መኪና አለው ወደው ደወልኩለት ይዘው መጣ ስንመጣ ማንም የለም ዘበኛውን ጠየቀ 8 ሰዓት ላይ ነው አለን ተመለሰን መሳበልተን ወይዘን ስንመጣ የመጨረሻ ጸሎት ነው እኛ መተን ቁጭ ብለን ጸልይ ሰው ብልግ ብሎ ሄደ አንድ እህታችን አለች አገልጋይ መሰለች ባክሽን ከሩቅ ቦታ ነው የመጣ ነው ጻልጂ ዛለች ገና ወርከ ምናምን እና ማን የእግዚአብሔር ሰው የለም የለም በቃ ፓስተር ትጸል እሺ ካለች ለምናታለሁ ደክማለች ባክሽ ሁሰጂ እንደምንም ለምንኝ ያልኩ ፓስተርን ቢሮ ነበረች እዳ እንደዚህ እንደዚህ ስትል ደክማለች መሰለች እሺ አለች እዛሽ ጋር መጨረሻ ማንም የለም ጸለየችልን ዘይቱንም ሁሉም ነገር ይዘን እኛ በእምነት ከቤት ይዘን የወጣነው ነገር አለ ፓስተርማ የእግዚአብሔርን ሰው ብናጣ ከደጅ የሆነ ነገር ይዘን መጣለናል እምነት እንግዲህ ትልቅ ነገር ነው ጎበዝ እዚህ ደጅ ላይ ያለ ያድን ምን ይሁን አይታወቅ ይሄ እንትን ቅጠል አለ መድኃኒት ብሎ ካመኑበት ምንም ነገር አገል ያቺን ቅጠል ይዘን ሄድን እንደ ሻይ ቅጠል አፍልታ ጠጣች እውነቴን ነው ደጅ ላይ ያለ እግዚአብሔር ስም ይባረክ እዛሽ ደጅ ደርሰን ብር ከመጣን ምንም ትድኛለሽ ብዬ አሳምኛ ነው ያመጣዋት ቅጠሉን ይዘን ሻይ ቅጠል እንደ ሻይ ቅጠል አፍለታ ተቀመጭ ጫውንም ዘይት ሁሉ ነገር ከዛ በሳምንት ስንሄድ ዶክተር ፍሳ ዶክተር ብራኑ ፍሳ ይባላል አሰላ ካወቃችሁ ቴሌ አከባቢ ትልቁ ቴሌ አከባቢ አየን ቼክአፕ ነን ስንሄድ ራሷን አትር ግን አለ አሁን አለ ወእነት ወእነት እንደምላችሁ ሃሌሉያ ራሷን አስ ሶፊያናት ራሷ አዋል አማይናችሁ አለ በቃ እንደፊታችን አለ አዋል በጣም ይገርማል በእነት እምነታችሁ እንደምነታችሁ ጽኑ አርግላችሁ እግዚአብሔር ብሎ ምንም ነገር አሁን እንደ ባለሙያ ባልናገርም እንደ ጤና ባለሙያም እዚህ ላይ አለ ውጤቱ ወእነት እንደምላችሁ ስንት በስንት እንደሆነ እኔ እንደዛም ጠንቅቄ ባላቅ የእግዚአብሔር ሰው በጣም ነው ተገረመው ዶክተሩ በጣም እጅ ከምንም በላይ እኔ እንደዚህ አጋጥሞኛል አላቅም አይቻላቅም ለሞት የደረሰች ልጅ እንዴት በቃ ተገረመ እግዚአብሔር ይው ለዚህ ክብር አብቅቶናል ጌታን አመስግኑልን ወነቴን እንደምላችሁ በጣም ትልቅ ሃሌሉያ ለጌታ ከፍ ያለ ልልታና ጭብጨባ ተነሱ ቁሙ ቁሙ ተነሱ ኢየሱስ ክርስቶስ ይባረክ ጆቻችሁን አንስታችሁ እግዚአብሔርን በልልታ በጭብጨባ ከፍ አድርጉት መጀመሪያ ይገባዋል ክብር እልልታ ይገባዋል ጭብጨባ ይገባዋል ዋው ኢየሱስ የተባረከ ይሁን የሚደንቅ ነው የሚደንቅ ነው ኢየሱስ ይባረክ ዋው አረፍ በሉ እና እኔ ደግሞ የእርሻና ያጨዳ ማሽን ኦፕሬተር ነኝ አመቱን በሙሉ ቤተሰብን በናፍቆት ነው ማገኘው በእውነት እውነቴን ነው ማለት ነው ጥቅምት ላጨዳ ከወጣን የካቲት ነው ቤት ምን መለሰው ከዛ ደግሞ ቀጥሎ እርሻ አለ ለምስክርነት የዘገየንበት ምክንያቱ ራሱ አንድ ይሄ ነው ከዛ አሁን በአራት ማለት ነው በዚህ መስከረም ነው ሰኔ አራት መጣን ስንመጣ መንገድ ላይ ጻኖ በቃ ጮች ሰይጣን እንግዲህ ይውል የሚሰራው ስራ እሪ ብላ ከመኪና ስትወርድ ሰላም ተሆናለች ማኪናው ስገባ ኡትላልች ለበለብ ሰው ተጨነቀ ከኛ ጋር ያለው ወርደን ተመለሰን ገባን እዛ ለማታ በነፍስ ነው ያደረችው ይገርማቸዋል
بنفس انتجو كسيطان قاسي واقان يادر انكر الفيلة من إلا ستتشو بك انتي انت بها ستتك الله بك كذا بس الدس انت من مزي متان سنمتا لمسكرن اني متان سنمتا سلامون ازي سندرس فاسا كدسا يجاتنا ملو مسكر مسكر ممسكر على بات لكا ديلا تشوهون عينوهم بلا كذا زيتن وسجي متاوين يمسمر تسألو سيدرق يكزابير سو عيتوال الزيغان يتسأل ليلت بطعم الزيغان يتكمت المجمال النقم على هس كمت بلا أقل قاوش عيتو على البوزو يزمن يابيتس قباتي مجرش عراس الليلي لموتنو لوتا كزيلي نمتلو أهون متنقران يماك سنيون يماك سنيون أوكي دقامي اكزابير أهونم فووسوات عطبلا يتبالي چون هلو يو بات هلو نقر تتكم عليه السلامونا اكزابير رارتون يو እንደዚህ ሙሉ ጤና እግዚአብሔር ሰጥቶ ለመስክርነት አብቅቶናል ለጌታ ለኢየሱስ ክርስቶስ ክብር እልልታና ጭብጨባ የእግዚአብሔር ያምላካችን ስም የተባረከ ይሁን አሜን አሜን እስቲ እጆቻችሁን አንሱና ኢየሱስ ዛሬም ይሰራል በሉ ኢየሱስ ዛሬም ይሰራል በሉ ኢየሱስ ዛሬም ይሰራል ኢየሱስ ዛሬም ሕያው ነው በሉ ኢየሱስ ዛሬም ሕያው ነው አሜን مكنياتهم يه يوم مسكرنا الزي هلت سوتشنا برو عند بليلا مكمتش عليه تكمتش عند دقمو السوانة برتش هلتهم يزان كان ماكسين هلت هتفوسو اندوم من يعون السوام هونوانم مالت فيتوا غرتتو نبرا ملكوان دزيال نبرم انقدي بس انت كانوست اندزين دونيش يسوس نيسررو لقيتها بچال التايچ شبام زيابر عملاك بارك بيسوس كرستوس كزي كان جمرو لزلا علم اكزابر املاك كنان تغار هونوال بكيدانو هنن دهنت ياتنا اللاتشو جيتا فوسنم ستواتشوال بيسوس كزي بوالا همم كبيتاتشو تنسا اكزابر امسكنو الالتاتش ابچابا يساتاتشو لكزابر كبر يساتاتشو شنواتشو تباركي تاتشن بيكزيو يمن لكاتشو فيديو جنا يتلي ايو مرجو جنا مكتاتل ፕሮፌት ደረሰ ላከው ህዝባር አንዊንዲንግ ቲቪ ሚሊዮን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላከው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ ሚሊዮን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ። TV.